በአፋር ክልል ርዕሰ መስተዳድር ሀጂ አወል አርባ የተመራ ልዑክ ቡድን በአዋሽ ፈንታሌ ወረዳ በ200 ሄክታር ላይ ያለማ ያለውን የጤፍና የፓፓዬ ማሳን ጎበኙ። መሐመድ ሊሳ እንደሚከተል ያቀርብልናል። بأفارك لرس مستدر حجي أول عربة يتمرى لوق بدون بعوش فن تعري وردا بهولت متو هكتار لاي إيه لما يلون يتيف الناي بابا يما سانقو بنية برئس مستدر ويمين مرى لوق بدون بعوش فن تعري وردا بكفيل أربطة دروج بهولت متو هكتار لاي يلما تيف الناي بسلاسا هكتار مريت لاي تزرتو باهون وساعت مرتي يستا يميق جنيون يه بابا يما سانقو بنية طوال رئس مستدر حجي أول عربة قوينيتون اسم الكتون دتنا قروت بعوش فن تعري وردا بوليتا قبلي بهولت متو هكتار لاي إيه لما يلو تيف مرت كزيك أدن بكل لويا ተለመደና ለሌሎች ወረዳዎች ተምሳሌ ሊሆን የሚችል እንዲሁም ባጭር ጊዜ ውስጥ ለምርት የበቃ ፓፓያ ምርትን መመልከታቸውን የገለጹ ሲሆን የአፋር መሬት ምንም ቢዘራበት የሚያበቅል መሆኑን በተግባር ያሳየ ስራ መሆኑን ተናግረዋል። ጤፋና የአፋር ባሮ ኩልን ተቀዒ ምታይብልም ኩልን ተቀዒ በገብረሱ እያደረግን በሚነገኘው ጉብኝት ባህሩካ ብዱለቸና በአዋሽ ፈንታሌ ወረዳ ከዚህ ቀደም በክልሉ ያልተለመደና ወረዳው ክልሎች ለምሳሌ ሊሆን የሚችል የጤፍ ምርት በከፊል አርብቶ አደሩ እየተመረተ የመገኘቱ የሚበረታታና የአፋር መሬት ምንም ነገር ቢዘረበት መብቀል እንደሚችል በተግባር ያሳየ ስራ መሆኑን ተጠናክሮ መቀጠል አለበት። በተጨማሪም በወረዳው በ30 ሄክታር ላይ እየለማ ያለውና በአሁኑ ሰዓት ምርት እየሰጠ የሚገኘው የፓፓያ ምርት ለሀገር ውስጥና ለኤክስፖርት መቅረብ የሚችል አቅም ያለው መሆኑን ማየት ይችላል። በመሆኑም በማህበረሰባችን ህይወት ለመሻሻል የሚደረገውን ጥረት ለማገዝ እየተደረገ ያለውን ጥረት ውጤት እንዲያመጣ ለማስቻል መሰል ልማቶች በአዋሽ ወንዝ ዳርቻው የሚገኙ ወረዳዎች ላይ በመስፋት መስራት ይኖርበታል። በመሆኑም በየአመቱ የምናከናውናቸው የልማት ስራዎች ከጊዜ ወደ ጊዜ እየጨመረ መምጣት አለበት። በየአመቱ የምናርሰው መሬትና ወደ ልማት ስራ የምናስገባው የሰው ኃይልም እየጨመረ መምጣት አለበት። በተለይ ያለን የውሃ ለመሬትን በመጠቀም በአመት ለበረካታ ግዛቶች ማረስን መለማመድ መቻል አለበት። በአጠቃላይ በገቢረሱ ደረጃ ባለፈው አመት ከታረሰው መሬት በተሻለ መልኩ በዘንድሮ አመት ለማረስና ምርትና ምርታማነትን ለማሳደግ በጋራ ልንሰራ ይገባል። በጉብኝቱ ላይ የተገኙት የአፋር ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ አሲያ ከማል እንደተናገሩት በክልሉ ያለውን ለም መሬትና የውሃ ሀብትን በመጠቀም ከዚህ ቀደም በሌሎች አካባቢዎች ይለሙ የነበሩ የጤፍ ምርትን ጨምሮ እየተከናወኑ ያሉ የቋሚ አታክልትና ፍራፍሬ ልማቶች ለሌሎች ተምሳሌት ሊሆን የሚችል ስራ መመልከታቸውን ገልጸዋል። መጀመሪያ ላይ ያየነው የጤፍ እርሻ በሎይታ የሚባል ቀበሌ ላይ ያየነው 200 ሄክታር ላይ የተሸፈነ የጤፍ እርሻ አይተናል ማለት ነው። ያ ደግሞ ማለት በህብረተሰቡ በአካባቢው ህብረተሰብ የተሰራ ነው። የአካባቢው ህብረተሰብ ከአርብቶ አደር ወደ አርሶ አደር መቀየሩን ደግሞ በይፋ አይተናል ማለት ነው። በአሁን ሰዓት አርሶ አደር መሆን ያለው ጥቅምን አይተዋል የአርብቶ አደሮች። ከብትና ፍየል ማርባት ብቻ ሳይሆን አርሶ አደርም ሆኖ ደግሞ ማሳየትንም አሳይተውናል። ትልቅ ለውጥ ነው። ይሄ ለውጥ ደግሞ እኛ ሄደን ጉብኝት በማድረግ ወደፊት ደግሞ ከዛም ደግሞ በማሻሻል ብዙ ሄክታሮችን እንዲጨምሩ ድጋ አድርገን ወደፊት ደግሞ የክልሉ መንግስት የሚያግዛቸውን በአጠቃላይ ደግሞ እንደሚያግዛቸው ቃል ገብተንላቸው የመጣ ነው። አሁን ላይ ደግሞ የምንገኘው በዶሆ ቀበሌ ስር የሚገኝ የፓፓያ ምርት ነው። የፓፓያ ምርትን ስናይ በ30 ሄክታር ላይ የተሸፈነ ፓፓያ ምርት ነው። ባለፈው ጠቅላይ ሚኒስተሩ መጥቶ ጎብኝቶ ነበር። ያኔ ደግሞ እንደዚህ አላደገም ነበር። ዛሬ ላይ ግን ወልዶ አንድ ዙር ተወስዷል ማለት ነው። አንድ ዙር ተለቅሞ ሽያጭ ቀርቧል ማለት ነው። የገቢረሱ ዞን ዋና አስተዳዳሪ አቶ አብዱ አሊ በዞኑ ስር በሚገኙ ወረዳዎች በአረንጓዴ አሻራ መርሃ ግብሮች እየተከናወኑ ያሉ የአታክልትና ፍራፍሬ ልማቶች ውጤት እያሳዩ መሆኑን በመግለጽ በአዋሽ ፈንታሌ ወረዳ የጤፍ ምርትን ጨምሮ በርካታ የአታክልትና ፍራፍሬ ልማቶች እየተከናወነ መሆኑን ተናግረዋል። አሁን የዛሬውን ጉብኝት አዋሽ ፈንታሌ ላይ ነው እያደረግን ያለ ነው። ከዚህ በፊት ሌሎች ወረዳዎች ላይ እያየን ነበረ። የዛሬውን ጉብኝት በምናይበት ሰዓት በጣም የሚያስደስት ጥሩ ነገሮችን ነው እያየን ያለ ነው እና ያልተለመዱ ከዚህ በፊት ተዘርቶ የማይታወቁ ሰብሎች ወይም ዘሮችን ወደ እኛ አካባቢ ላይ እየዘራን ነው። አሁን ከጤፍ ጀምሮ ፓፓዬን ይህን የሚያክል ፓፓዬ ከምርቱ ከስር ጀምሮ እስከ ጫፍ ድረስ ምንም አሁን የመጀመሪያው ዙር ተነስቶለታል። ወደ ገበያ መሀል ሀገርም እዚሁ አካባቢም ይሸጣል።
ይመስላል የገባውን ተንስናይ ግን አይዝም ሆነም ቢሆን ምን ይመተነሳለት አይመስልም እንደምታየውና ይሄ ብቻ አይደለም ሌሎችን ብዙ መስራት የምንችላቸው ብዙ ወደ ልማት ልናስገባ የምንችላቸው ብዙ መሬቶች እንዳለ አይተናል እኛ አካባቢ የውሃ ችግር የለም መሬቱም የሚያስቸግር ስላልሆነ ያሁን ከኛ የሚጠበቀው ማህበረሰቡን ወደ ስራ መቀስቀስና ማህበረሰቡን ወደ ስራ ማስገባት ነው እንደኛ እንደ መንግስት ማቅረብ ያለብን መዘጋጀት ያለብን ነገር ለማህበረሰቡ ዘጋይተን ምንሰጣቸው ከሆነ ማህበረሰቡ ብዙ ስራ ልምድ ያላቸው ብዙ የመስራት አቅም ያላቸው ወጣቶች እና በስራ በርሻ ስራ ላይ ብዙ ልምድ ያካበቱ ሰዎች ያሉበት አካባቢ ስለሆነ እነዛን ሰዎች ወደ ስራ ማስገባት ነው ከኛ የሚጠበቀው ገበሬዎችና በማህበራት የሚደራጁ ወጣቶች ብቻ ሳይሆን ብዙ ባለሀብቶች ወደኛ ዞን መጥተው ስራ እየሰሩ ይገኛሉ የአዋሽ ፈንታ አሌ ወረዳ ዋና አስተዳዳሪ አቶ አባ አባ ሁሴን እንደተናገሩት በወረዳው በተለያዩ ቀበሌዎች እየተከናወኑ ባሉ የልማት ስራዎች የጤፍ ልማትን ጨምሮ በርካታ የአታክልትና ፍራፍሬ ልማቶች በወረዳው እየተከናወነ መሆኑን ተናግረዋል አይበቅልም ሲባሉ ከነበሩ ሰብሎች ውስጥ አንዱ ነው ይሄ ጤፍ ግን 200 ሄክታር ላይ የተሸፈነ ጤፍ ነው ስናይ የነበረው ይሄ ሙሉ በሙሉ በከፊል አርብቶ አደር የለማ ነው ጤፉን ስናይ እንደነበረው ቀጥለን ደግሞ በዚህ በልማት ፕሮግራሙ የተዘጋጀውን የፓፓያ በ30 ሄክታር ላይ ሬድ ሌዲ የሚባል ከካሊፎርኒያ የመጣ አዲስ ቫራይቲ ፓፓያ ነው ስናይ የነበረው ሁለተኛውና ሶስተኛው እዚህ ጋር የምናየው ደግሞ ያው በክቡር ጠቅላይ ሚኒስትር በዶክተር አብይ በአራተኛ ጊዜ ያው ላውንች በተደረገው በግሪን ሌጋሲ እዚህ 3 ሄክታር ላይ በተለያዩ ቫራይቲ ባላቸው ለመብል የሚሆኑ ዛፎች ተተከሉበት ሳይት ነው ስናይ የነበረውና ጠቅላይ ጉብኝታችን ይሄን ነበር። በመጨረሻም በርዕሰ መስተዳድር ሐጅ አወል አርባ የተመራው ልዑክ ቡድን በአዋሽ ፈንታ አሌ ወረዳ የችግኝ ተከላ መርሃ ግብር በማካሄድ የዕለቱ መርሃ ግብር ተጠናቋል።